አድዋ በስጋ ሲገልጡት ሰው አካል ይመስላል ኗሪ ላፈርገላ ለመብል የሚቆም ለምቾቱ ጉጉ በቁስ የሚጸና አንዳች ዋጋ ከፍሎ ቢያገኝ ስልጣኔ ሰው ሲኖር ምኞቱ ይመስላል ዝማኔ ካደገ መጠጋት ከፍ ያለውን መንካት አቅም እየለኩ ደካማውን መርታት በሀብት እያሰሉ ወደ ቻሉት መስፋት ይመስላል። እስከ በለጸገ ሰው ሰው የሚገፋ እስከ ጎለበተ ሀገር የሚያሰፋ እስከ ነጣ ቆዳው ጉልበቱ የሚበዛ እስከ ሰለጠነ ባሻው የሚገዛ ይመስል ነበረ። ይመስል ነበረ የሰውኛ ህልሙ ጌታ የሚያደርገው ሎሌ የሚያጨለት የቆዳ ቀለም። እስከዚያች አንድ ቀን እስከዚያች እለት ለት እንደዚያ ነበረ የዚህ ዓለም እውነት። ያች ነች አንዷ ቀን ይህን አጉል እውቀት የፈተነችላ ሰው የሚሉት ፍጡር አካል ብቻ አይደለም መንፈሱም ነው ብላ ሰው የሚባል ፍጥረት አቅሙ ቁስ አይደለም መነካት ነው ብላ ለክብር መኖር ለመኖር መሞትን የእምነትን ጸጋ ያንድነትን ጉልበት የህብረትን ዋጋ ያስተማረች ቀድማ የሰው ልጆች ድል ናት ያቺ ቀን አድዋ። በኩራት በእጃ ለመስጠት ባይነኬነት ተፈጥሮ ባልበገርም ባይነት ጀግንነትን አስመስክሮ ጥቁር ነጭን ብቻ አይደለም ሀገርም ሀገርን ብቻ አይደለም ሰዎችን ሰዎችን ብቻ አይደለም የሰው ልጅ አለመቻለን ታግሎ ያሸነፈበት የድሎች ሁሉ ድልናት የኛ አድዋ ማለት ያ የመቻል ጥንስስ ነው ዛሬ ዓለምን የሚመራ በየነጻነት አደባባይ በየኩልነት ትግል ሜዳ እንደ ችቦ እየበራ በዚያች አንድ ቀን ነው በቀኑ አኩሌታ የብረት አቅሙ በሰው እሳት ወኔ ቀልጦ የተረታ በዚያች አንድ ቀን ነው ቀንም በማትሞላ ሰው እኩልነትን ከጀግንነት ቀድቶ ድል የተጎነጨ በመስዋዕት ጽዋ። ምጽአት ካልሆነ እንደምን ያንድ ጥግ ጥቁር ህዝብ አምጾ ሰው የመሆንን ልክ ለዓለም ያሳያል ሉዓላዊነትን በታሪኩ ቀርጾ። ምክንያቱም ሰውነት ምክንያቱም ነጻነት ምክንያቱ አንድነት ምክንያቱ ንቃት ማ ከማንም ላይ በገዛ ርስቱ ላይ በኩያ መጠቃት እኮ እንዴት ምን ሲደረግ ሳይነኩት አይነካ አይደርስም ከሰው ጥግ መጡበት ደረሱ ሞፈር ያወቀውን በትራክተር ሊያርሱ ሰው በምግብ ላይኖር ሹካ ማንኪያ ብርቁ ስንታር ብጀ ጠባብ ተነፋነፍ ሱሪን በእራፊ ጨርቁ ይለውጥ አሰበ አንዴ ስልጣኔ አንዴ ግዜ ሃይማኖት ንግድ ያሳበበ በብለት ውሉን ሽሮ ጉድጓድ የማሰ መቀሌ ከተመ ካምባላጌ ወጣ አድዋ ደረሰ። ሰምቷል ሰምቷል ያ ብልህ ሰው ንጉስ የጀግኖቹ አዋጁን አውቀዋል ባመጽ የነበሩ እንኳን ወዳጆቹ ለበሰፊ መሪ ጸቡን በይቅርታ ኩርፊያውን በሹመት ሰጥቶ እየቀየረ አልገብርም ያለም ከጫካ እየወጣ ቂሙን እየሻረ ለሰውነት ክብር ትውልድ ለማኖር ለሀገር ዳር ድንበሩ ወጥቶ ዘባደረ። አቅም ሳያግደው ልዩነት ሳይገደው የቻለ በጉልበት ቀሪው በጸሎቱ እየተጠራራ እየተጓተተ ዘመተ። ሴቲቱ በወኔ ተነስ ሂድ እያለች ጀግና ዘማች መርታ ስንቅ ልታቀብል ልጇን ቤቷን ትታ በሚስቴና ርስቴ ከመጡብኝማ ምኑን ኖርኩኝ ብሎ ገበሬው ከርሻ ላይ ሞፈር ቀንበር ጥሎ ጦርና ጋሻውን ፈረስ በቅሎ ጭኖ ጥቅምት እኩሌታን ወረይሉ ከተተ ዘመተ። በባዶ እግሩ ሄዶ ገፋ ብረት ጫማ ደረት ከመድፍ ውሎ አጥንት ሆነ ካስማ
ስጋ ተበጣጥሶ ደም ድንበር አጠረ ለነጻነት ሞቶ ታሪክ አደመቀ ባርነት ቀበረ ተቻለ ጉልበት ተሸነፈ ቀኝ ግዛት መከነ ያለም ህዝብ ነቃ ሰው ከብሪቱ ዳነ አድዋ ፈውሷል የሰው ልጆች ክብር በሰው ደም ተዋጀ ነጻ ህዝብ ነጻ ሀገር ነጻ ዓለም ታወጀ ባድዋ እኛ ዛሬ እነሆ ልጆቹ በርስታችን ታፍረን በቋንቋችን መክረን ስነ ልቦናችን ከፍታን ጨምሮ ባህላችን ከብሮ እምነታችን ኖሮ አለን ቋንቋ ያጋደለን ባህል ያጣላን እምነት ያፋጀን ስልጣን ያጣፋን ሰንደቅ ያሻማን ታሪክ ያባላን አለን በደም የተጻፈ ማንነት ተሰቅሎ አለ ትውልዳችን ብሔሩን ሊካፈል እጣ ተጣጥሎ